الله يخليك. تشنف كومس. هيروتي هيروتي انت هيروت هيروت تنو تنو بس يي هممني هممني بس يا هون طوات هيدرسم يا هممني طوات ما موتي نو ميدرسو شي من هني امم نينجا نينجا هيروت يولش اندزي دي محلو እንዲህ በጆሮ ጥላይ ማ አንሰ ጥቆይ ሲወጣ ከሰማይ ልሁን ከምድር ልሁን አላውቁ ደሞ ይሄን የት ነው የሰማው የት ነው የምሰማው የተሰማኝን እኮ ነው የነገርኩሽ በቃ ሻይዞ በስ የተኛበት ይተውሃል ተኛበት አዎ ይተውሃል በቃ እንቺም ተኝበት هيروتي انتو ارغبنينا ماكك بموت انت ليلى تاغبيالش ويس بحزن تقوراندش يتنفقفقش قري زمانش تغفيوالش أرني ما موت هنا ዲሲ ሜሪላንድና ቨርጂኒያ ከ20 አመታት በላይ ልምድ ያለው ገላ ሆምስ የቤት ፈላጎቶን አሁኑኑ ያሳኩ ይሎታል ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች ህንጻዎች የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል ገላ ሆምስ ምንድን ነው ያመመ የበሽታውም ስም ከኔ ነው ማለት ምንድን ነው የሚሰማ እስቲ ስሜቱን ንገረኝ የትኛውን ነገር የትኛውን ለቶ አንተ ንገረኝ እንጂ እሺ ጭንቅላትን ያሰርኩ ያዞረ ነው አይ ዶክተር ምን ሆናል ታዲያ ራፕ አልጨፍር አሞይ ነው እንጂ ድካም ይሰማል እንዴ አሁን ምን የነቃ ነገር አለኝ? የማስመለስ ስሜትስ? ውይ ሁሉም አለኝ ሁሉም አለኝ የምትፈልገው ሁሉ አለኝ በየአይነቱ ሁሉ እንዲሆን ከየው ሰድ በለኝ ምን ሆነ በሽታዬ? አይዞ ዶክተር አትጨነቅ ንገረኝ ከኔ ደርሶም ከሆነ ችግር የለውም እኔ ምንም የሚጸጽተኝ ነገር የለም እድሜን በአግባቡ የተጠቀምኩ የሰው ሀቅ የሌለብኝ ሰው ነኝ ንገረኝ ችግር የለም ወይ ለሚስቴ ትነግራት አለች ከሰው ከምሰማው አንተ ንገራት ምን አልሽኝ ሩቴ? ወይ በሞትኩት ምን አገኘው? ምን አገኘው? ምንድነው? በስንቱ ታሟል ነው እኮ የምትለው? በስንቱ ታምማል እንዴ? ሰው አይደል እንዴ? እሺ ያልሽውን ሁሉ እናደርጋለን እሺ ልጆቹ ጋር ሂዱልኝ ነው እኮ የምትለው? ለምን? እንዴ ተማሪዎች አይደሉም እንዴ ቁርስም መብላት አለባቸው ምሳ ደሞ መቋጠር አለብን ደሞ እኮ ባዶ ቤት ሲሆኑ ይደነግጡብኛል ማን ያስተነግጣቸዋል እንዴ ማረፍት ይሆንላቸዋል በጣም ታማላለች እሺ
ለወሬ ያህል እንተኛ መስለሽ ቢሆን ነው በለሊት የደወለችው። ተመስገን ምን አልከ? አይ ያሳዝናል። እሺ ታወቀ። የምርመራው ውጤት ደርሷል። እሺ ውጤት የሚለው አበቃለት። ንገረኝ። እስቲ ተረጋጋ ቆይ። ንገረኝ ችግር የለው። እኔ ማለት ጭንቀት አለብህ እንዴ? ወይ ጭንቀት? ዋናው ስራዬ ጭንቀት አይደለም እንዴ? አገሪቱ አለች። አገሪቱ ባለቤትስ ነው? አይደለም። የሀገር ኃላፊነት ማለት ይሄ ነው። ሚስቲቱም አለች፣ ቤተሰብ፣ ሚዲያው ብቻ ምን አለፋ ወሳኝ ሰው ነኝ። እንደ ቆዳ ተወጥሬ ነው የምኖረው አትረፍ ሲለኝ። እና ምግብ አለመስማማትስ? ቆይ ቺ ወሳኝ ነጥብ ናት። ልጥራትና ሀገሪቱ ማናት? ባለቤቴ ልጥራትና እሷ ፊት ትነግረኛለህ። ቶቶቶ አያስፈልግም። ማወቅ ስላለባት እኮ። ግድ የለም ግድ የለም። መድኃኒቶች አዝልሃለሁ። እረፍት አድርግ። እረፍት ድከም ብለው ፈጥሮ ይመች አርፋለሁ። ብዙ አታውራ። ስድብ ነው ወይስ ትዕዛዝ ነው? ለትንሽ ጊዜ እንቅስቃሴዎችን አቁም። ምግብ በአግባቡ ውሰድ። ፈሳሽ ነገር በሚገባ ውሰድና እኔ ማዘልህ መድኃኒት በቀን ሁለት ይወሰድ። እና የሚከለክለው ነገር እንቁላል፣ ወተት፣ ስጋ እንዳትወስድ። በባዶ ሆዴ ነው የምወስደው? እና መጠጥ። መጠጥ? ታዲያ መድኃኒቱን በምን ልውጠው ነው? ሁልጊዜ እንደዚህ ነው ወይስ ያምሰያም ነው እንደዚህ የምትሆነው? ምን ነው መድኃኒቱን በምን ልዋጠው ነው? ቆይ በውሃ ውሰደው። መጠጥ እኮ ሳይበዛ እኮ ዶክተር አይጎዳም። እስከምታገግምና እስከሚሻል ድረስ መጠጥ በትንሽ በትንሽ በስሱ። አይ አይ ፈጽሞ አትከለክለ። ልክ ነው እኮ መስከር። ልክ አይደለም ግን አይደል? እንዲሁ አንድ ሁለት። አይ ፈጽሞ የተከለከለ ነው። ምን ነው አንተ አሁን ቅድም ፈሳሽ በብዛት ውሰድ አላልክም? ከአልኮል መጠጥ ውጪ ማንኛውም ፈሳሽ ውሰድ። መድኃኒቱ ስንት ቀን ነው የሚወስደው? ሁለት ሳምንት። ከረምኳት ከረምኳት። ይኸው እያገዝኩ አይደለም እንዴ? ምንድን ነው ወይ ወዲያ? እኔ የምለው በስንቱ ይሄ ሁሉ ልብስ አለው? ስንችግር ራስ ወዳድ የሆነ ስልሽ። ቆይ አጥሚቱን ላምጣው እስኪ። ይህ ደግሞ አጥሚቱ ምን ይሰራለታል? እዛ ግሉኮስ ሰጡት የለ እንዴ? ቆይ እኔ የምለው አንተ ማንን ክፉ ለማስባል ነው? ኧረ እባክህ ተው። አጥሚቱንማ ግድ ነው ፍትፍቱም። ይቆይ ወይ እማዬ መጣችሁ? ደግሞ የምን ሻንጣ ነው ይሄ? ይሄማ መቼስ ካስተኙት ተቀያሪ ልብስ ያስፈልገዋል ብለን ነበር ይዘን ልመጣ የነበረው። ግን ምን ዋጋ አለው? በመምጣቴ ደስተኛ አይደሉም ማለት ነው? በስዬ ብዙ አታወራ አልተባልክም? በመምጣቴ ደስተኛ አይደሉም ወይ ማለት ብዙ ማውራት ነው? አሁንም እያወራክ ነው። እስኪ ና እስቲ። እኔ እኮ እሷ ስትደውልልኝ ምን አገኘው ብዬ ደንግጬ፣ ግን እናንተ መጣችሁ። መምጣት አልነበረብንም። ብዙ አታውራ አልኩ። ጥያቄ እኮ ነው ሄሩቴ። እሺ አሁንም እንዳይደክም ዝም በል። አዎ አረፍ በል እስኪ። እስቲ ረፍ ረፍ አረፍ በል። እንደሱ ቤተሰቦችሽ በመምጣቴ ደስተኛ የሆኑ አይመስለኝም። አይደለም ሆስፒታል መጥተው ስላላዩክ ቅር ብሏቸው እኮ ነው። ታዲያ እነሱ እንዳዩኝ እኔ እዛ መክረም አለብኝ? ብዙ አታውራ። ጥብስ ጠብሼላለሁ። ጥብስ ላምጣል? ጥብስ? አዎ ጥብስ። ጥብስ ምን ጉዳት አለው ይሄ ጥብስ? ምን አልኩ ሄሮዴ? ሊጨርሱ ነው የፈለጉት። በስዬ እማዬ፣ ሆስፒታል እኮ ተከልክሏል ጥብስ አይበላም። በስዬ ታዲያ ትላንት የተሰራ ያደረ ወጥ አለ፣ እሱን ትክትክ አድርጌ ላምጣ። ያደረ ወጥ? አዎ እንደ አዲስ እንተከተካል እኮ። ምንም ችግር የለውም ሄሮዴ። አትፈልጊኝም እንዴ? ብዙ አታውራ አልኩ እኮ በስንቱ። ምን አለ ዝም ብትል። እማዬ ግድ የለም አጥሚቱ ይሻለዋል። አጥሚቱ ይሰጠዋል። እሺ ጥብሱን ለእኔ አምጪልኝ። እሺ እሺ እሺ። ልጆቹስ? ልጆቹስ? ሙሉ ቀን ትምህርት ቤት ይዟቸው ሄዷል። መታመሜ ሰምተዋል። ምን አልከኝ? ውይ ሩቴ፣ ምን ሆነሽ? እያስለፈለፉኝ እኮ ነው።
እስቲ አንቺ ጠይቂያቸው ልጆቹ መታመምን ሰምተው እንደሆነ። ልጆቹ መታመምን አልሰሙም ማዬ። እንዴ ሌላ ሰው ታሞ ሊጠየቁ እኔ አትነግሪኝ እንዴ ማዬ? ለኔ ንገሪኝ። ጆሮ ነው እንዴ ታመመው? እሺ የትሄዷል ሻቸው? ሌላ ሰው ሊጠይቁ ሄደዋል ሆስፒታል ነው ያልኩት። ሌላ ሰው ሊጠይቁ ጮሁ አይደል? ሙሉ ቀን ግን ሰምቷል። ይሩቴ እርምሽን አውጪ። ለሀገር ነው የሚያዳርሰው ወንድምሽ። እንግዲህ መዘጋጀት ነው። ሰፋ ሰፋ አድርገሽ መጠበቅ። የሰው ጎርፍ ነው የሚመጣልሽ። እኔ ግን በቀን ከአምስት ሰው በላይ አላስተናግድ። በስጌ ብዙ አታውራ ተባልክ አይደል እንዴ? እያወራ አታውራ ማለት ምን ማለት ነው? እሺ አሁንም እያወራ ነው፣ ዝም በል እስቲ። የምስራች ከግሎባል ቫይታሊቲ ክሊኒክ አሜሪካ ለምትኖሩ ኢንሹራንስ ለሌላችሁ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም ቴሌሜዲሲን ኦንላይን ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርቡ ፋርማሲ ይውሰዱ። በተጨማሪም ኢሚግሬሽን ፊዚካል በምግብ በሽታን ማከብ ወይንም ፈንክሽናል ሜዲሲን ክብደት መቀነስ IV ግሉኮስ እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይወሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ። ወንድሜን እኔ እንደዚህ ዝርግት ልበልም? እኔ ኩም ትር ልበል ወንድሜ? እንዶ ምንድነው ያገኘ በስዬ እንዶ ቆማል እንዴ? እኔ እኮ ታሟል ተብዬ እኮ ነው ስከንፍ የመጣሁት። ትንሽ ቀለል አለ እና አትናገሩም እንዴ? ምኑን? በሽተኛ ጠይቅ ስሸመድድ እኮ ነው ያልኩ። ምኑን የሸመደድከው? እኔን ወንድሜን እኔ ሬሳ ልምሰል እኔ ዝርግት ልበል እኔ ኩምትር ልበል የሚለውን ነው እና አንተ ስለሸመደድክ እኔ ኩምትር ልበል? እና ምነው ወይ? ኧረ ደግፈኝ። አይዞ እኔን ሽምቅቅ ያርገኝ ወንድሜን። የተሻለ ይመስሎኝ ነበር ወንድሜን። አይዞ እኔን ወንድሜን አይዞ በስዬ እኔ ኩምትር። እሺ አሁን ደስ አለ? ምኑ? ለሸመደድከው ነው መታመሜ። ያው አንዳንዴ ካሰብከው በተቃራኒ ትሆናለህ። አሁን እኔ ታመሜ እቤት ውላለሁ ብዬ ፈጽሞ አስቤ አላውቅም። ስለ ቤተሰብ ስለ ህይወት ስታስብ ብታመምስ አትልም። ነገ ለምን የምልበትን ጉዳይ ይፈልጋለሁ ብዬ ሳስብ አጅሬ በሽታ አንተ ነህ እንዲህ የምታቅደው ብሎ ይኸው አልጋ ላይ ማነው ሶፋ ላይ ዘረረኝ። ሰው መሆን ከንቱ አለው ማለት ከንቱ ቢላሽ አስበው። እንግዲህ በእኔ መታመም የሚፈጠረውን የስራ መበደል፣ የቤተሰብ ጭንቀት፣ የሰዎች እንግልት አስበው። አሁን ይሄ ቤት የሰው ጎርፍ ነው የሚሆን። አንዳንዴ ግን ታማ ቤተሰብ ሲጨነቅል ሰዎች ሲንከባከቡ እንደ ልጅ የሆነ ደስ የሚል ነገር አለ። ገብተዋል። ብዙ አታውራም ስለተባልኩ ድካሙ መሰለኝ። እንደዛ ነው። ልጆቹ ሰሙ እንዴ? ምኑን? መታመሜን። አዎ አዎ። ለምን ሙሌ? በድንጋጤ አንድ ነገር ቢሆንብኝስ? አይ ልክ አልሰራህም ሙሌ። እንዴ አሁን በቃ መማራችሁ ጥሎት ነው የሚመጡ? አይ እኔ ትምህርት ቤት እንደደረሱ ስነግራቸው በቃ እዚህ ድረስ መተናል አንመለስም ብለው ገቡ። አይሉም ጥለውት ነው የሚመለሱት። ትምህርቱ ምን አለ በለኝ። እንዲህ ልጆች ናቸው እንዴት እንዲህ ብለህ ትነግራቸዋለህ?
لكال سرامي لمن يوم بسي انيليد وديد ان يتهممك يدكمك مسروي نو يمطاوت قلبين سكي لطيق يمطاوت دمي انت دنيا انا ماشي بياس موزون اسكمتوا موزون اسكمتوا اندي نو اسكمتوا ليانم توسدو موزون ادي كو يله يله يودك مسروي نو سكم في يمطاوت انت يوم دمي تفجعوالك عند بشيتنيا دمو كبلا طينيا نو انا لتملسو ارا لمن لمن ملسوالو ليلى بشيتنيا فلغي تنكبتال اني لكو ما ترل اني لزرغال لهم يبال بشيتنيا فلغي تنكبتال كو ما ترو دزا كانتا كوني ني بشيتنيا ممسل ايمي ياي هولت موز وي بسلام نو منو منوك يلتجي نو سرا اندي من سرا ياسفك جنجي لماشي نو فقاد ها بس يدبون نغس لماليد زاري ماقرس يالبي سرا الله بتشاي انت تاشي اندي تكون الله بس ياو لجوچو يمطولال رفت نو ميسفلغ عرفو بل شي بس روتي اندي اندي وني لجوچو يمطولال اهو وي سوى اللي مالت كنتو لتا دين هلو جلسة دين انت مشتغل هلو جلسة اي يسيمو تسون مثلو براسي ناس فرق هلو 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 جلتا اندين سلامنا ايه بس انتو نين اندين بس انتو نين يا تلو وطب دمسي امون يكونو تاسكو باك من مسألة اي دولكوت يا فقاد لما طيق نو عمامي ياو بروغرامون يا لني ما حسب تنش اندمي كبد اقالو غير مندنو ياو واناو طينا نو اندمي قول سما اندمي دفا باچو قاطچو ادلم غير من لارغش هاني ببروغرام اقجي نو اندي متاممو ليكو አረ ለቆይ ገለታ እንዴ መጀመሪያ አደነግጥም እንዴ ትንሽ አደነግጥም እንዴ ወንድማ አይደለው እንዴ እያው ለብቻ ምንድነው ፈቃድ እንድሰጠኝ ነው በቃ ፕሮግራሙንም ዝም ብለ እንዴ በእንትን ነገር በወይ በኢንስትሩመንታል ወይ በሆነ ነገር ችግር የለው እንዴ ችግር የለው የተረዳኸኝ አልመሰለኝም ገለታ ያልኩህ እኮ ነው ታምም ያለው ፕሮግራም መግባት አልችልም ያው መሰረዙ አይቀርም ሰው ህዝቡ ማዘኑ አይቀርም ነው እንዴ ሌላ ሰው እንዴ ደፋ ቀና ብዬ ያቆምኩትን ፕሮግራም ሌላ ሰው እንዴት ገብቶ ይሸፍነዋል ይሄ ነው አይደለም እንዴ ገለታ አርፋለሁ እኔ ማየ ወድጄ ነው ማርፈው ይሄው እኮ አሳረፈኝ እኮ እረፍት ላይ ነኝ እ ህዝቡ ምራፍበት ገለታ ሄሎ ሄሎ እንዴ ህዝቡ ምራፍበት
ምን ማለት ነው? ሌላ ሰው ይሸፍኗል ማለት? በቃ የኔ አገልግሎት እንዲሁ በቀላሉ ለሌላ ሰው ይሸፈን ነው ማለት ነው? በቃ በስንቱ እንዲህ በቀላሉ የሚተካ ሰው ነው ማለት ነው? ነው ወይ? እኔ አይመስልም። አንተ እንደዛ ነው የሚመስልህ? ሂሩት ሂሩቴ ሂሩቴ አንቺ ሂሩት ሂሩት ወይ በሲ እንዴ ምን ነው ምን ሆነ ኪኒኑን አቀብኝ አሞኛለም እንዴ ለመቼ ልትሆኚ ነው ይሄው አረ በፈጠረሽ ምንድነው በስዬ? እዛ ምን አለሽ አንቺ? ኪኒኑን ሰጠው አይደል እንዴ? በምን ልዋጠው? በስዬ ዛሬ ግን ቀኑን አስተውሰው ሆን? ምንም አስተውሰ ያስፈልጋል? አልጋ ከያዝኩ ሁለተኛ ቀኔ ነው። ወቅጠር ጀመርሽ ሰለቸውሽ? ኧረ እኔ እንደሱ አላልኩም። ዛሬ በየአመቱ ይሄ ቀን ሲመጣ ምን ትዝ ይልሃል ነው ያልኩ። ልደት እንዳይሆን ብቻ የምልደት ነው እሱ አባዬ ከሞት የተረፈበት ቀን እኮ ነው ታስተውሱ ያ ማረባ ልጅ የመታወት እንኳን እንዴት ይዛለ ብሎ ለኮፍ ያረጋቸው ቀን ሰርናቸው አባቴ በማንም ባለጌ አንድ ነገር ሆኖብኝ ነበር እንጂ መቀጥቀጥ ነበር ልጁ ነበር ማይረባ በየአመቱ ለማይረባ ወጪ ዳረገን እናረፈ በቃ በኔ በሽታ ምክንያት ተሰረዘ አይደለም ፕሮግራሙ ለሚቀጥለው አመት ሆነ ሶሪ በልኝ ጋሼ አልተሰረዘ በስዬ በስንቱ ዛሬ ቤት ስለሚሆን እግረ መንገዱን ቤቱን ይጠብቅ ወጣ ብለና ክብር ብሏል አባዬ ቤተሰቦችሽ ግን እንዴ እንደው ምን ይሻለኛል ብቻዬን ሆናለሁ ቤት ብቻን ብትሆን አይከፋም አይደል በስዬ አይከፋኝም አንዴስ ሞትላችሁ ትገላገሉኛላችሁ ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረብ፣ በላቀ ታማኝነትና በሐቀኝነት አገልግሎት መስጠት፣ ሁልጊዜም ዘመናዊ አጀር አዲስ ሐሳቦች ማፍለቁ ልዩና ተመራጭ ወይ ነው ወድ ነው የት ነህ? ነብይ ነኝ መጣሁ ምንድነው አብሮ ሰው አለ እንዴ? ከአልሚ ጋር አልሚ? አሀ ሄሎ አልሚ ቆሎ አልሚ ምርቶች የጥራት ልህቀት ማሚዬ እንዴት ነሽ ዳድ እንዴት ነው በቦሌ ጊፍትስ ሙክት በክ ዶሮ ኬክና ቡና ልከላችኋለሁ መልካም በዓል አለ እሰየኔ ልጅ ይባረክ ዛሬውን ቦሌ gifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ነው እንጂ ዛሬ እኮ ለሶስተኛ ጊዜ ተወለኩበት ቀን ነው ሂሩት አይ ፍጠኝ ፍጠኝ ምነው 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 ለሶስተኛ ይኸውልህ አንደኛው የተወለኩበት ቀን ነው ሁለተኛ ከዛ ጎረምሳ ዱላ ያመለጥኩበት ቀን ሶስተኛ ደስታዬን ያላንተ ያከበርኩበት ቀን ነው ሄሮት የምን ነው አክሽ ፍጣኝ አባዬ ቆይ ለምን ይጣጣድ ፈጠራኝ በጉን አትርደውም እንዴ በጉ እስካሁን አልተረደም እንዴ ማን ያርደዋል በስዬ ቆይ በጉ ለምን ነው እስካሁን አልተረደው እኔ ምን ነው በጋራጅም ይመስል በስዬ እስካሁን ህመሙ አልተሻለም እንዴ እኔ ከህመሙ በላይ ብስጭት ተጨምሮብኛል ምን ሆነ አላቀ ልባርኩም ልይ እኔ ዛሬ ደስታ ቀኔ ነው እሱ መታመሙ ግን ይደስታል ተደስተዋል ገለታ እኮ ነው ያበሳጨኝ እንዴ ፕሮግራሙን በሌላ ሰው ሸፍኗለሁ አለኛ እንዴ ቆይ አንተ እንደዚህ የማመት ተነሰብ ይርት ይችላል እንዴ ባልችልስ ድስንት አመት የለፈው በፕሮግራም ነው እንዴ እኔ እንዲህ በቀላሉ መተካሰው ነኝ እንዴ ቢሆን
እንደው ዝም ብሎ ኢንስትሩመንታል ሻማ ነገ ሻማ እንኳን አይታይም ዝም ብሎ የሚያሳዝን ዋሽንት የየር ሰዓቱን አድርጎ ቢገኝ ደና ሰው ይሆን እንደኔ ጎልደን ቮይስ ያለው ሰው ቢገኝ በመሃል በመሃል ለባልደረባችን ለበሰንቱ ቀጣው ምህረትን እንመኛለን እያለ በመሃል በመሃል እንዲያረጋየሩን ቢሸፍነው ምን ይነካል እስቲ ለዛሬ አልሆነኝ አራቶኝ አቴ አያቴ ጨርሰናል እንዴ እኔ አንተ ልትሄድ ነው እንዴ አንተ በግ ሲታረድ ማየት አልፈልግም ትሌለ እንዴ ግን ስጋውን በሏል እና ልትሄድ ነው እንግዲህ እዚህ በግ የለም ጎሻ አንቻ ትጅም ሄዳለሁ ፋሚሊ ታይም ደስ ይለኛል አረ ፋሚሊ ታይም በሽተኛ ፋሚሊ ጥለሽ ነው ፋሚሊ ታይም የምትሄጂው ሆዴን ወዳለሁ አቲ አባይ ጨርሻለሁ መሄድ እንችላለን አረ ተው አስቡበት ተው የሰውን ጡራለሁ ተይ ሩቴ ተይ ይበስ እየተክሎ አይዞህ ቶሎ ነው ምን መጣው እኮ እንዴ አረ ጥሩ ጥሩ ሁሌ አንተ እንኳን እዚሁ ነው ልንቁጭ በል አይዞህ እንግዲህ በስ እየቻለሁ ምንም ልረዳህ አልችልም እንግዲህ ቻለው የማይቻል ነገር የለም እንትን ወይ የበጎሽ ፊልም ላይ ላርግልህ እንትን ይሄ ሹዋን ዘ ሺፕ ሚሎ ወለ ደወለ ምን ፈልጎ ነው ወይ ሊመጣ ፈልጎ ነው ተው አትቸገር በለው ባክ ወይ እዝኔ አው እዛ ነኝ በስዬ እኮ አሞታል አይ አሁን ደና ነው በለው እንዳይቸገር በእናት መቼ ዛሬ ዛሬ ሁለተኛ ቀኑ ነው አሁን ተሽሎታል በለው እንዳይቸገር ባክ በነፃ አይ በነፃ ላይ በላይ ነው ታው ያን ተከልክሏል በለው ስጋ ምናምን አይበላም ተከልክሏል በለው ያው ከሆነ ማትክልት ጁስ ምናምን ይዞ ይምጣ እንግዲህ ምን ላርግ እንዴ አረ መጣለው እንዴ እመጣለው እንዴት ይቀራል እንዴ ያው በስዬ ማን ነው ዝኔ አንዲት ጉዳይ አለችኝ እሷን እንደጨረስኩ ቀጥታ አንተ ጋር ነኝ አዎ ከባድ ነገር ተሸከመው ሊሸከምለት ሰው ፈልጎ ነው ደና ነው በለው ያልኩ በስዬ ዛሬ ስፖንሰሮች ዝኔ ቤት መኪና ሙሉ መጠጥን ያስገቡት እና መጠጥ በነፃ ነው እና ሊመጣ አይደል ማ ዝኔ ምን ያደርግ ነው የሚመጣው እንዴ ሊጠይቀኝ አይመጣም እንዴ ታዲያ ምንድን ነው አሁን በነፃ ምን ካልጠፋ ቀን ዛሬ ግሬን ጠብቀው ማን ነው ጤናዬን ጠብቀው በነፃ ምን ይጠይቃል ያው እንደምትታየው እንግዲህ እንደዚህ ወድቀ መቼም መሄድ አስችል ትላንት ደህና ነህ ቀጥ ያልክነ ስትለኝ አልነበረም እንዴ እንግዲህ አይዞህ በስዬ እግዚአብሔር ምሕረቱን ይስጥህ አይዞህ እና ጥላዬ ልትሄድ ነው እንዲህ በሽታ ላይ ሆኜ በስዬ ከበሽታ ጋር ተጫዋወት እኔ ጉዳይ አለብኝ እቸኩላለሁ ከየት ነው ያገኘኋቸው አሁን ይሄ ለእኔ ይገባኛል እኔ ስታመም ሁሉም ነገር አብሮኝ የሚታመም ነገሮች ሁሉ ባሉበት ጸጥ ብለው የሚቆሙ በቃ የሬዲዮ ጣቢያው ቤተሰቡ ጭንቀት ውስጥ ወድቀው የሚቀሩ ነበር የሚመስለኝ በዚህ አይነትማ ብሞትም ህይወት ይቀጥላል ማለት እኮ ነው አይገርምም ግን በቀላሉ የምተካ ለመሆኔን ማሳየት አለብኝ በስንቱ በቀላሉ አይተካም ብለው ማመን አለባቸው አድማጮቻችን ከአንድ ብርቱ ሁለት መድኃኒቱ ጤናችንን ለምን መጠበቅ ተሳነን በሚለው ዙሪያ ጥሩ ውይይት አድርገናል አመሰግናለሁ እናንተም ጥሩ ጥሩ አስተያየት ሰጣችሁኛል ክብረት ይስጥልኝ በተለይ አንድ እህቴ የሰጠችው አስተያየት እሱን በጣም ተቀብየዋለሁ ይሄ አብሲት መጠጣት ጥሩ ነው ያለችው አጥሚት መጠጣት ጥሩ ነው ያለችው በጣም ተመችቶኛል እሱን እስቲ ለመተግበር ሞክራለሁ ማን ነው አንድ ወንድሜ ስሙን አላስኩትም ኢንስትራክተር ነኝ ያለው እሱም ያለው ምክር ጥሩ ነው
ምንድነው ስፖርት ስፖርት ስራ ስፖርት መስራት ጥሩ ነው ያለው ጥሩ ነው ጥሩ ነው ለሚሰራው ሰው ይሄ ስፖርት ሰራ ግሬን ያመኛል ስለዚህ ስሩ እናንተ ስሩ እንደ ስፖርት ያሳምናል ያው አብሲቱ ሳይሻል አይቀርም አጥሚቱ ሳይሻል አይቀርም እናንተም በየቤታችሁ መክሩት እየጠጣችሁ ቆዩ እስከ ሳምንት ከተገናኘን ተገናኘን ጠጡ ለማንኛውም ይሄ አብሲቱ ነው ሻርሲተላ አጥሚቱን ትቆርጡ አንቺ እኔ ነው እጪ ወይ በሲ ተሻለ እናንተማ በሞትላችሁ ሰርጋችሁ ነበር ይቀርተ በስንቱ ይቀርተ ቀርበለን በሲ ያላንተም ይሆን መስሎ ነበር የባለ አባት ልጅ የሷይን መርዙ ነው ትል ነበር ነፍሷን ይማረውና ባንቺ ረጌ ደሞ አታርፍም እንዴ ባንቺ ረጌ ባያርፍም እኔ አርፋለሁ አንቺ እኔ ውጪ ካሁን በኋላ ብታርፍ ባታርፍ ምን ልትሆን ነው ይቀርበለን ካሁን በኋላ በክሲ ሰረም ሲታረድም አለ ምንድነው የምታቻኩለኝ ምንድነው የሆናችሁት በስ የበቃ ዝም ብለህ ይቀርበለን ቀልብ ያረፈበትን እኮ በግበልተን ታመመን እስቲ እንትቱ በልብን እባክህ እስቲ ተፋብን እባክህ በጓን ከሰው ላይ አንድ ሽብር ነበር ገዛዋት ያን ትርግማን ተጨምሮ ይሄው እንደምታየን ሃሎ ዝኔ ሙሉ ቀን ምን ሆነ አረ አታሪያ እኔ ብቻዬን እችላለሁ እንዴ እሱን አዝሎ ማምጣት በቃሽ መጣው ሁሉ ቀን ነው እንደናንተው ነው የተንቀባረረ ያለው በቃ ይሁን እኔ እንደናንተ አይደለሁም ይቅርብያችኋለሁ በቃ ሶስት ያስጮሆ ማን ነው ሶስት ያስመልሶ ይወጣላችኋል ጦሰኞች አንተ ነው አትወጣም እንዴ? አንዳንድ ጊዜ ስትታመም ጤነኛ ሆነ እንዲሁ በቀላሉ የተቀበልካቸውን ነገሮች ቆም ብለህ እንድታስተውል እድል ይሰጣል። ቤተሰብ፣ ስራ፣ ህይወት ከብዙ ነገር ነው ያለ። አንድ ቀን በጤና መዋል እኮ ቀላል ነገር አይደለም ወንድሜ። ሌላው ቢቀር የምትወደውን ድራፍት እንድትጠጣ እድል ይሰጣል። ሂሩቴ የኔ መድኃኒቴ ሂሩቴ የኔ መድኃኒቴ ሂሩቴ ውዷ ባለቤቴ የልጆቼ ናት እስክመጣ ድረስ እስክንገናኝ እንዴ በስዬ መጠጥ ሂሩቴ ያን ያህል እኮ አይደለም ዝም ብሎ እኮ ትንሽ እኮ ነው እዛ ዝናቡ ጋር በሞቴ አፈርሶ በስዬ አብ እችን ብቻ ሲሉ ትንሽ እንጂ እኮ አጋሌ ሲያሁን እኔ በዚህ ሁኔታ ላይ ሆኜ በዚህ ሰበብ ሰው መሞት አለበት እንዴ በሽታስ ውየት ሄድብኛል ነገ ጠዋት እታመመው የለ እንዴ ጠጡ እኮ በነፃ ነው ሂሩቴ መድኃኒቴ ሂሩቴ የኔ መድኃኒቴ ሃ